መዝሙር 131 አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብ አምላክ እንደተሳለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን ለቅንድቦቼም እንቅልፍን ለጉንጮቼም ዕረፍትን አልሰጥም። የእግዚአብሔርን ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍ በበዛበት ቦታ አገኘነው። እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮች በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይለብሳሉ፣ ጻድቃንህም ደስ ይላቸዋል። ስለ ባሪያ ስለ ዳዊት ቀብተህ ካነገሥከው ፊትህን አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና። ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚህች አድራለሁ። ባልቴቶቿን እጅግ እባርካቸዋለሁ፣ ድሆቿንም እህል አጠግባቸዋለሁ። ካህናቷንም ደህንነትን አለብሳቸዋለሁ፣ ጻድቃኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ቀብቼ ላነገሥኩትም መብራትን አዘጋጃለሁ። ጠላቶቹንም እፍረት አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል።